سلام تین استلن یه یوهان تیپس تکه داده اوج بازاری ویدیوی جلال چی متاوت لایتیو باچن میون تام نیلن دیت مسرات انشلال لانی میل ولی ما سعیت اکل نو بته لای آدوبی فتوشوپ لام مات تشلو یه تک آمی هنون دم تاگنیو تصفادر کلو بته ام کل لال نو گیزی ما فرج اسرار سلونه اسکا ویدیو فتامی درس ابراچین کویویال کوین لچانالی آدیس کونا چو چانالیوس به مقبات ویدیو چنای تا چو می مچه چو کنه سبسکرایب به مادر گیزی چانل ویت سب کنو لالو آونم برگامی آورا چوین کویو بایم جمعره گوگل لینگا وانا کانوا بلن سرچ نادر گل کانوا بلن سرچ بمن نادر گل بسات کمی اسم مردن زیهو لطنگان رو یلون مرد جلو مالتنو የተለያዩ ግራፊክስ ግራፊክስን ነገሮችን ዲዛይን መታረጉበት ታምኔሎችን ዩቲዩብ ቻናል አርቶችን ሎጎዎችን ዲዛይን ማድረግ ትችላላችሁ በዚህ ሳይት Canva ብዬ ስገባ ይሄው እንደምታዩት ሆም ፔጃቸው ላይ ወስዶኛል ሎጊን እና ሳይን አፕ ይላል ሜቢ እናንተ ለዚህ ሳይት አዲስ ከሆናችሁ ሳይን አፕ ማድረግ ይኖርባችኋል ማለት ነው እኔ ኦሬዲ ሳይን አፕ አድርጌ ስለነበረ ሳይን አፕ ትልና እንዴት ሳይን አፕ ማድረግ እንዳለባችሁ አሳያችኋለሁ ሳይን አፕ ስትሉት ዚጋ የሚያመጣላችሁ አለ ምንድነው በሳይን አፕ ዩዚንግ ኢሜል በፌስቡካችሁም በጎግልም መጠቀም ትችላላችሁ ይላል ስለዚህ በኢሜላችሁ ሳይን አፕ ብታደርጉ ይመረጣል ሳይን አፕ ዊዝ ኢሜል ብለን ቀላል ናቸው ፕሮሲጀሮቹ ወይንም ፕሮሰሶቹ ስም ታስገባላችሁ ከዛም በመቀጠል ኢሜላችሁን ከዛም ለዚህ ፐርፐዝ የሚሆን ፓስወርድ ታስገቡና ጌት ስታርትድ ብላችሁ ትገባላችሁ ፍሪ ነው ምንም አይነት ቻርጅ የለውም ኢቨን የተለያዩ እዚህ ላይ ያሉት ሪሶርሶችን ስታገኙ ምንም አይነት ክፍያ የለውም በክፍያ የሚታገዱ የለውም ማለት ነው ስለዚህ እኔ ኦሬዲ ሳይን ኢን ልበል ስላለኝ ማለት ነው ያው በመስገቡበት ሰዓት እንግዲህ እንደምታዩት የተለያዩ ዲዛይኖችን ታያላችሁ እኔም ከዚህ በፊት ስሰራቸው የነበሩ ዲዛይኖች እዚህ ላይ መተው ታያላችሁ ነው እዚህ ጋር እንደምታዩት የተለያዩ ዲዛይኖችን እኔም ስሰራበት ነበር የኢንስታግራም ፖስቶችን ዲዛይን ማድረግ ትችላላችሁ እንደዚሁም የተለያዩ ሎጎዎችን ዲዛይን ማድረግ ትችላላችሁ የሚያስመርጣችሁ አለ ከሱ ውጪ ፌስቡክ ፖስቶችን ዲዛይን ማድረግ ይቻላል ፖስተሮችን በጣም ብዙ አማራጮች አሉት ደስ የሚል ሳይት ነው ሁሉም ፍሪ ነው ለፕሬዘንቴሽን በተለይ የተለያዩ ፓወርፖይንቶችን ለምታዘጋጁ እንደዚሁም ፍላየሮችን ለምትሰሩ በጣም ጠቃሚ ነው አብሮት ቢዝነስ ካርድን መስሪያም አለው ስለዚህ እኔ የምፈልገው ዩቲዩብ ተምኔል ስለሆነ ሰርች ባሩ ላይ መታችሁ እዚህ ጋር ዩቲዩብ ብላችሁ ገና ታይፕ ስታደርጉ የሚመጡ አማራጮች አሉት ከዛ ውስጥ እኛ የምንፈልገው ተምኔል መስራት ስለሆነ ተምኔል የሚለው ውስጥ ገባለሁ እዚህ ተምኔል ውስጥ እንደምታዩት የተለያዩ አማራጮችን አምጥቶልኛል ለእናንተ ተምኔል ብላችሁ ታይፕ በምታደርጉበት ሰዓት የተለያዩ ዲዛይኖችን በተለያየ መልኩ መጣላችኋል የምትፈልጉትን በመምረጥ እዛ ላይ ኤዲት ማድረግ መቻል ነው በጣም ቀላል ነው ስለዚህ እኔ ከዚህ በፊት ስጠቀምበት የነበረው ስላለኝ እሱን ልጠቀም ያው እንደምትመለከቱት ከዚህ በፊት የሰራሁት ተምኔል ነው ኦልሬዲ እዚህ ላይ ኤዲት ብለው ይሻላል በተለይ ዩቲዩብ ቻናላችሁ ላይ ተመሳሳይ የሆነ ታምኔል ዲዛይን ቢኖራችሁ ሪኮመንድ ይደረጋል ወይንም ይመከራል ምክንያቱም ካቺ የሆነ ሰው የሰውን አይን ሊይዝ የሚችል እንደዚሁም ሰዎች ሊያስታውሱት የሚችሉት ይሄ የከሌ ዲዛይን ስታይል ነው ምናምን የሚባልላቸው አሉ ስለዚህ ሁላችሁ የራሳችሁ የሆነ የታምኔል ዲዛይን አንድ ቢሆን ወጥ ቢሆን ቻናላችሁ ላይ ጥሩ ነው ስለዚህ ታይፕ አማርኛ ላይ ላይ ታይፕ ማድረግ ስለማልችል ማይክሮሶፍት ወርድ ላይ በመምጣት ልጽፍ የፈለኩትን የታምኔሊን ርዕስ ወይንም ታይትል መጥቼ እዚህ ጋር ታይፕ አደርጋለሁ ማለት ነው ያው የምሰራው እንደነገርኳችሁ ቀላል የሆነ ታምኔል አሰራር በካንቫ ስለሆነ በተለይ አዶቢ ፎቶሾፕ ለማትችሉ ተጠቃሚዎች በጣም አሪፍ ሳይት ነው በማውዝ ብቻ በመጠቀም ክሊክ እያደረጋችሁ ምንም አይነት የሚያስቸግር ነገር የለውም ድራግ ኤንድ ድሮፕ ነው
አምጥታችሁ የፈለጋችሁት ቦታ ታስቀምጡታላችሁ ማለት ነው። ስለዚህ እንደምትወዱት ተስፋ አደርጋለሁ። አማርኛውን ታይፕ ማድረግ ስለማይችልልኝ እዚህ ላይ ታይፕ አድርጌ እንደጨረስኩኝ ኮፒ ብዬ እዛ ላይ ፔስት አመጣውትን በኋላ ሳይዞቹን ሪሳይዝ ማድረግ ይችላልው፣ መጨመር መቀነስ ይችላልው። እንደዚሁም ፎንቱንም መቀየር ትችላላችሁ፣ ከለሩንም አብራችሁ መቀየር ትችላላችሁ። ብዙ ጊዜ እኔ ታምኔሌን ስሰራ በአማርኛም በእንግሊዘኛም እንዲሆን ነው የምፈልገው፣ ሌሎች ኦዲየንሶችም እንዲከታተሉት ማለት ነው። ስለዚህ ሪሳይዝ ማድረግ ትችላላችሁ በፈለጋችሁት መልኩ። እኔም አስቀምጣለሁ እንደሚመቸኝ አድርጌ። ብዙ ጊዜ የሰውን እይታ የሚስበው ፒክቸሮች ሲኖሩ ሰዎች እይታቸው ሞር ይጨምራል። ለሱም እንዲሆን ብዬ እንደምታዩት የዩቲዩብ አይኮን ትራንስፓረንት ሆነ ፒኤንጂ ፋይል ነው፣ እሱን አምጥቼ አስገብቻለሁ። ከዛ ውጪም ለሌሎች ዩዘሮች በእንግሊዘኛ ሜቢ እንግሊዘኛ ብቻ የሚያነቡም ካሉ ለነሱም እንዲሆን ከስር ታይፕ አደርጋለሁ ዲዛይን ዩቲዩብ ተምኔል ፎር ባይ ዩዚንግ ካንቫ ብዬ ማለት ነው። ከዛም ይሄንን እንደጨረስኩኝ ከለሩን አጀስት አደርጋለሁ ማለት ነው። ከሱ ውጪ የካንቫን ሎጎ ስለምፈልግ እሱን አምጥቼ ያስቀባለሁኝ። የካንቫ ሎጎውን በፒኤንጂ ወይንም በምትፈልጉት መልኩ ልታገኙት ትችላላችሁ። ፒኤንጂ ፋይሎችን ከጉግል ላይ መጠቀም ትችላላችሁ። ከዛ ውጪ ፒክሳቤ የሚባል ሳይት አለ። ፍሪ ኢሜጆች፣ ኮፒራይት ፍሪ ኢሜጆች ናቸው። ከዛ ላይ መውሰድ ትችላላችሁ። እኔ ለጊዜው ከጉግል ላይ ልውሰድና እንዴት ዲዛይን እንደምናደርገው እኔ ከመጡልኝ አማራጮች ውስጥ የምፈልገውን መርጥና ኢሜጅን ዳውንሎድ አደርጋለሁ። ከሱ ውጪ ምን አለ ባክግራውንዳችሁን የተለያየ ኢሜጅ ወይንም ከለር መቀየር ትችላላችሁ። እኔ ብዙ ጊዜ የኔ ሳይት ውስጥ ወይንም የኔ ቻናል ውስጥ የምጠቀመው በርገንዲ ከለር እና ጥቁር የሆነ ከለር ነው። በተለይ በርገንዲ ከለር በነጭ እና በቢጫ ሲሆን ካቺ ነው፣ አይንን የሚይዝ ነው፣ ለሰዎች እይታም ጥሩ የሆነ ነው። ስለዚህ እኔ በርገንዲ ከለርን ወይንም በጥቁር እሰራለሁ። እናንተም የሚመቻችሁን ከለር ከቻናላችሁ ጋር ሊሄድ የሚችል ሰው ሊያስታውሰው የሚችል ከለር መጠቀም ትችላላችሁ። ሁላችሁንም ሪከመንድ የማደርገው ወጥ የሆነ የተምኔል አሰራር ቢኖራችሁ ከለሩ የሚታወስ በዩዘሮች ዘንድ ወይንም በኦዲየንሳችሁ ዘንድ ሰው ሊያስታውሰው የሚችል ከለር ቢኖራችሁ በጣም አሪፍ ነው፣ ይጠቅመናል። ያው እንደምትመለከቱት በጥቁር ባክግራውንድ ሲሆን ሞር ይታያል። የጥቁር ባክግራውንዱ መርጫለሁ ማለት ነው። እዚህ ጋር እንደምትመለከቱት የተለያየ ፊቸሮች አሉት ካንቫ። ያው ኦንላይን ነው የሚሰራው። ሜቢ ዳታ የምትጠቀሙ ዩቲዩበሮች ካላችሁ ዳታ ሊበላባችሁ ስለሚችል በዋይፋይ ኮኔክትድ ሆናችሁ ወይንም በላን በሎካል ኤሪያ ኔትወርክ ኮኔክት ሆናችሁ ብትሰሩት ይመረጣል። ብዙ የተለያዩ ነገሮችን ለማስገባት ስለሚጠቅሟችሁ በመጨረሻም ዳውንሎድ ልዋለው ስለጨረስኩኝ። ዳውንሎድ ስትሉ ሪከመንድ የሚያደርጋችሁ ፒኤንጂ ፋይል ነው፣ ጥሩ ኢሜጅ ኳሊቲ ያለው ሪከመንድ በተደረገው ነው። እኔም ብዙ ጊዜ ዳውንሎድ የማደርገው ይኸው ዳውንሎድ ብዬው ኢሜጄን ዳውንሎድ እያደረገልኝ ነው። የሰራሁትን ተምኔል ዳውንሎድ እያደረገልኝ ነው። እዚህ ጋር ኮፒ የሚላችሁን ከት ብላችሁ ውጡ ወይንም በኤክስ ምልክት ውጡ። ዳውንሎድ ያደረግኩትን ኢሜጅ እስኪ እንየው። አብሮት ወተር ማርክ አለ ወይ የሚለው ምንም አይነት ወተር ማርክ የለውም። ካንቫ የሚል ወተር ማርክ የለውም። እንደምትመለከቱት ጽድት ብሎ በሚያምር ሁኔታ ለአይን ያዝ በሚያደርግ መልኩ ይኸው የሰራነውን ተምኔል በዚህ መልኩ እናገኘዋለን ማለት ነው። እንግዲህ አሰራሩ ቀለል እንደሚላችሁ ተስፋ አደርጋለሁ። ወይም በተለይ አዶቤ ፎቶሾፕ መስራት ለሚከብዳችሁ ዩቲዩበሮች ይህንን ሳይት ብትጠቀሙ በጣም ብዙ የተለያዩ ተምኔሎችን ዲዛይን ማድረግ ትችላላችሁ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ይህንን ይመስላል። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።